በበረሃ ገነት ጋምቤላ የበጋው ሙቀት ለማሳለፍ በዛፍ በተከበበችው የጀኒና መዝናኛ ስፍራ በርካታ የከተማ ወጣቶች አረፍ ብለው ፀሐዩንና ሙቀቱን የማሳለፍ ልማድ አላቸው። እኛም በጋምቤላ በነበረን ቆይታ ይህንኑ አስተውለን ወደ ወጣቶቹ ቀርበንም ተጫዋወትን። ወጣት አበራም ከሁሉ በፊት ይህን ቦታ ላስተዋውቅ በማለት ጀመረ። አሁን ለልበት ጀኒና ይባላል የወጣቶች ማዕከል መዝናኛ ነው። በጋ ሙቀቱ ከባድ ስለሆነ እዚህ ነው መዝናኛ ማተን። እስከ 11 ሰዓት ተኩል ባለው ማለት ነው። ስራ ያለው ሙቀቱን ትንሽ ጋባርጎ ወደ ስራው ይሄዳል። ይሄን በጋ ጊዜ እንደዛ ነው። ክረምት ጊዜ ወደዚህ ብዙም ይመጣል ሰው የለም። ወጣቶቹ አስከትለው የክልሉን አልፎም የሀገራቸውን ሰላም በሚመለከት ነበር ያጫወቱን። የግለሰቦችና የቡድኖች ጥቅም ካልሆነ የነዋሪው ጥያቄ የማይስተናገድባትና በሀገሪቱ የግጭት መነሻ ተደርጋ እንድትቆጠር ተደርጓል። ጋምቤላ ይህን ታሪክ ለመቀየር በአጭር ጊዜ ውስጥ በተሰራው ስራ የቀደመውን ታሪክ የቀየረና በክልሉ አንጻራዊ ሰላም እየተስተዋለ ይገኛል። ወጣቶቹም ለዚህ ምስክርነታቸውን ሰጥተውናል። ችግር የለም እንደባለፈው። ከዚህ ቀደም ብዙ ችግሮች ይኖራሉ እንደምታውቀው፣ ግን አሁን ምንም የለም። የተረጋጋ ሁኔታ ነው ያለ። እያንዳንዱ ሰው የራሱ የግሉ ስራው እየሰራ ነው። የመንግስት ሰራተኛ በጠዋት ወጥቶ ስራውን ውሎ በሰላም ወደ ቤቱ የሚገባበት ሁኔታ አለ። በፍቅር ነው እየኖረ ያለው። ህብረተሰብ ራሱ ከቀበሌ ጋር ሆኖ የፖሊስ አጋዥ በማደራጀት ጥሩ ስራ እየተሰራ ነው ያለው። የተለያዩ ህገወጥ መሳሪያዎችን የተለያዩ ነገር በቁጥጥር ስር እየዋሉ ጥሩ እየሰሩ ነው ያሉት። ለከስ ችግሮች የት ነበሩ የሚለውን ሰው አውቆ ራሱን ተረድቶ ለከስ ሰዎች የሚያጋጩን ሌሎች ናቸው የሚል ትንሽ መንፈስ አለና ትንሽ መረጋጋት አሁን የመጣው እንደዛ ነው። ብሔር ብሔረሰቦች ሰርቶ የሚኖርባት ጋምቤላ በአንጻራዊነት እያሳየች ያለችው ሰላም በአጭር ጊዜ ውስጥ በክልሉ ያለውን እምቅ ሀብት ወደ ልማት ለመቀየር እድል እየሰጠ ስለመሆኑ ይነገራል። ወጣቶቹም የሰላምን ዋጋ እኛ እናውቀዋለን፣ ለዚህም አሁን የታየውን መረጋጋት ለማስቀጠል ኃላፊነት አለብን ይላሉ። እግዚአብሔር ይመስገን ሰርቼ እየኖርኩ አለሁት። ሰላምታ ለጊዜው ግርግር ለሌላ ቦታም ሲፈጸም እዚህ ሰላምታ አሪፍ ነው። እዛ ሰርቼ ሰው ሆናለሁ ብዬ ነው የሚያስበው። ምንም ረብሸኝ ነገር የለም። እቺ ትንሿን ሰላም ጭላንጭሉ እስከታየ ድረስ ማስቀጠል ነው እንደ ወጣት። ምክንያቱም አገር ሰላም ካልሆነ ሁሉም የሚሰራ ነገር የለም። ሰው ከቤቱ ወጥቶ ለመግባት ይታገታልና ቤቱ መቀመጥ እንደ እስር ቤት አርጎ ነው ቤቱ ሊውል ይችላል ምንም ሳይሰራ። ያ ደግሞ ብዙ ጉዳቶች ያስከትላል። ስለዚህ እንደ ወጣት የታየውን ሰላም በደንብ ይዞ በበለጠ ማስቀጠል ነው ኃላፊነት አለብን ብዬ ነው ማሰብ። ከሰላም የበለጠ ምንም ነገር የለም። ሰላም ሲኖር ነው እኛም እዚህ ጋር ቁጭ ብለን እንጂና ሙቀቱን እየተካለልን ቁጭ የምንለው እንጂ ሰላም ባይኖር ማንም እዚህ አይቀመጥም። ስለዚህ ይሄ ሰላም ማድረግ የሚቻለው ደግሞ በሰላም በወንበር በመቀመጥ በመወያየት የሚፈታ ጉዳይ ነው። በጉልበትና በመሳሪያ የሚሆን አይሆንም። ወጣቶቹ ሀገራቸው እንድትሆን የሚፈልጉትን ሲገልጹ እንደ ቀደመ ገድሏ በማንም የማትደፈር የለማችና ለህዝቦቿ ምቹ የሆነች ኢትዮጵያን ማየት እንደሚፈልጉ ገልጸው ለዚህ ተግባራዊነት ሁሉም ኢትዮጵያዊ የስራ ድርሻ እንዳለውም ያነሳሉ። ሁሉም ማንኛውም ብሔር ብሔረሰብ በፍቅር በአንድነት ሆነው ሁሉም የሃይማኖት እኩልነት እንትን ብለው የአንዱን አንዱን ብሔር ሳያቋሸሽ የአንዱን አንዱን ሃይማኖት ሳያቋሸሽ ከመንግስት ጎን ጋር ሆነው አንድ ላይ አጠናክሮ ቢሰሩ የውጭም ኃይልም የእንትንም የውስጥ ኃይልም ለመከላከል የሚችል ይሆናል። ብሩህ ኢትዮጵያ እመኛለሁ እንደ አንድ የሀገር ዜጋ። እሱም ደግሞ ብሩህ ኢትዮጵያ ዝም ብላ አትመጣም፣ ስራ ተሰርቶበት ነው ሊመጣ የሚችለው እና እያንዳንዱ በሚችለው ልክ አቅሙ በሚፈቅደው ልክ ስለ ሰላም ስራ መስራት አለበት። ስለ ሀገር ቀጣይነት የራሱን አስተዋጽኦ በስራው ራሱ ሀገራችን እንለውጣለን እንሰራለን። ለምን ድንጋይ አይሆንም? ሰብረን መኖር ነው። ድንጋይ ሰርተን ተሸክመን በላባችን በሰው ላብ ሳይሆን መንግስትም እያገዘን መኖር ነው እኛ የምንፈልገው ማለት ነው። ለወጣት እንደዚህ ብዬ ነው የሚያሳልፈው። ሰላሟ የተጠበቀ ሀገሪቷ ብልጽግና የተጠበቀ እንዲሆን ነው እኔ ምኞቴም፣ የጋምቤላ ወጣቱ ምኞቱ ይሄ ነው ያለው።